ይህ የምትመለከቱት ቤት ሰርቪስ ጭቃ ቤት ነው። ጠቅላላው የግቢ ስፋት 160 ካሬ፣ ካርታ፣ ፕላን፣ ውሃ፣ መብራት፣ ሁሉም ነገር እየተሟላ ህጋዊ ነው። ይሄ ቤት የሚገኘው አለም ገና 08 ቀበሌ ወይም ሱስና ይባላል። ግቢው እንግዲህ በጠቅላላ 160 ካሬ ነው። ያቺ ሰርቪስ ጭቃ ቤት ነው ያለው፣ ሰው እየኖረበት ነው። እናንተ እንግዲህ በዚህ መኖር አፍርሳችሁ መስራት ትችላላችሁ። ስም ለማዞር የሚሆን ነው እንደምትመለከቱት። ሸገር ሲቲ አለም ገና 08 ቀበሌ ወይም ሱስና የሚባል አካባቢ ይገኛል። በውጭ በኩል እንግዲህ ሰፈሩ ይህን ይመስላል። መንገድ፣ ሁሉም ነገር የተሟላ ሰፈር ነው። እዚህ ሰፈር አካባቢ አንድ መስጂድም አለ። እንግዲህ ዋጋው 3.6 ትንሽ ድርድር አለው። ገዢ ከሆናችሁ በ0900083610 በቀጥታ በቴሌግራም በኢሞ በዋትሳፕ እኔ ማግኘት ይችላሉ። በተጨማሪ የሚሸጥ የሚለወጥ ነገር ካላችሁ በዚህ ወር ነጻ አስታውቅላችኋለሁ። በ0900083610 በቴሌግራም ላኩልኝ። በዚህ ወር ማንኛውም የሚሸጥ ነገር በነፃ ነው ማስታወቅላችሁ። መሸጥ የምትፈልጉ በቴሌግራም ላኩልኝ። ሰላም።